ቅድም ስነግራችሁ ታሪክ እኮ እየተነገረ አይደለም። በትክክል ታሪክ እየተነገረ አይደለም። ስንቀማማ እየዋለ ነው። እኛ ራሳችን የአንድን ታሪክ የኛ ነው የኔ ነው ምን አይነት ተጠናወተው ሶሳይቲ እየመጣ እንደሆነ ማለት ነው። እኛ ጋር እኮ ነው እኛ እዚሁ ጋር እነሱ ሌላውማ ተውት። ከዛ የኛን ቀዳዳ ይፈልግና ስንት ነገር ሲያደርግ ይውላልና ፖለቲካ ላይ መስራት እንችላለን። ኤዱኬሽን ላይ መስራት እንችላለን። we can do in educations, we can do in robot systems. There are a number of applicable environments that we can use this big data analysis. So እነኚህ ያወራቸው ነው ኢንተርኔት ዳታ ፕራይመሪ ሪከርድስ ሰከንዳሪ ሪከርድስ ምናምን ቀድም ያወራ why big data analysis, why big data understanding and targeting customers, understanding and targeting customers. One of the reason why we use big data is for understanding the data natures, then give analysis about the beneficiary of the businessman, understanding and optimizing business processes. Yes, we have to know the just አሁን ላይ አዋጭ ምንድን ነው? ለምሳሌ ከእናንተ ውስጥ እኮ ቢዝነስ መፈለግ ክሬት ማድረግ የሚፈልግ ሰው አለ፣ ግን የትኛው እንደሚያዋጣ ያውቀው። ያደጉ ሀገሮች እንደዛ አይደለም። የሚፈልጉትን ቴክኖሎጂ የሚፈልጉትን ቢዝነስ አዋጭነቱ እስከምን ፐርሰንት ድረስ ሊሆን እንደሚችል ፕሪዲክት የሚያደርግላቸው ቴክኖሎጂ አለ። አብዛኛው እኛ ሀገር ግን ቡቲክ ሲከፍት ቡቲክ ነው ሁሉም የሚሰራ። እህል ንግድ ሲጀምር አካባቢው ላይ ሙሉ እህል ንግድ ነው። ወፍጮ ሲጀምር ሁሉም ወፍጮ ነው የሚጀምረው። የተጠና አይደለም። የተጠና አይደለም። ሶ ዩ ካን ከከተማ ልማትና ምናምን ከሚባለው ጋር አብራችሁ መስራት ትችላላችሁ። ምንድነው ጥቃቅንና አነስተኛ የሚባሉት ጋር ጥቃቅንና አነስተኛ ሁሉም ጥቃቅንና አነስተኛ የተሰማሩበት ሁሉ አዋጭ ላይሆን ይችላል። So you have to use some technology for predicting about the beneficiary or how much it is cost effective or not. Personal qualification and performance optimizations. ፈተና እንዴት ነው ሰውን ሌቭል የምናደርገው? Is there any personal qualification examination that uses for evaluating the persons? በዘመድ አይደለም የሚገባ ዘመድ ያለው አይደለም ስራ እየገባ ያለ እህቶቻችን ተመርቀው ዝም ብለው ይሉ ቴክኖሎጂ አዲ የተደረገበት የለም። ወይ ባለስልጣን ዘመድ አላት ወይም ደግሞ ስራ ኃላፊ ዘመድ አለ ፔሬት ትገባለች። ምንም እንደኛ አይነቱ ተራ መምህር ከሆነ ደግሞ በቃ ተፈትነሽ እኛም ተፈትናችሁ ለፉ ነው የምንለው። unfortunately and involving healthcare and public health. early awareing systems. ለምሳሌ ከ5 ዓመት በታች ያለ የህፃናት ሞት በጎንደር ሰሜን ጎንደር እና ደቡብ ጎንደር ላይ ጥናት አልተጠናም። እኛ ላይ እዚህ አካባቢ አንድ የኔ ተማሪ አንድ እንዲያጠና አድርጌያለሁ ከ6 ዓመት በታች አማራ ክልል ላይ ወስዶ ከአማራ ክልል ደግሞ እዚህ ጎጃም አካባቢ ለዳታ ኮሌክሽን እንዲመቸው ስለተባለ እንጂ እኔ ሙሉ በአማራ ክልል ነው እንዲሰራ አይፈልም። ጦርነትም ስለነበረ ትንሽ አስቸጋሪም ስለነበረ በዛች በተጨናነቀች ሰዓት ነው እኔም በደንብ ጊዜ ሰጥቼ አድቫይስ አላደርገው የተመረቀና how we can evaluate the mortality rate of infants or children below 5, below 10, below 12. How we can?
You can, yeah, this is one of your research area, you guys. Mortality rate of infants, uh, mortality rate of infants, or mortality rate of children below 10 years or 5 years, 6 years in Amhara region, one of your research area, so that you can collect data from the different cities. ከከተሞች ዳታውን ትሰበስባለህ። ፔሪድ የቢግ ዳታ ቱልስን መጠቀም እኮ ነው። ኢምፕሩቪንግ ስፖርት ፐርፎርማንስስ ያ አርቲፊሻል ኢንተለጀንስን ተጠቅሞ የኳስ ፐርፎርማንስን እንዴት ሌጋሊቲን እንዴት እንትን እንዳለ ሁላችሁም ስለምታውቁት ልለፈው። ኢምፕሩቪንግ ሳይንስ ኤንድ ሪሰርች ያ የሲሚላሪቲ ሜዠርመንት እኮ ተማሪ ለምሳሌ እናንተ ስትሰሩ የአንድን ተማሪ ኮፒ ፔስት ልታመጡ ትችላላችሁ። እኔ አንድ ወሎ ዩኒቨርሲቲ ኢቫሉዌት ሳደርግ 69% አካባቢ ኮፒ ነው። አንዴ ጎንደር ዩኒቨርሲቲ፣ አንዴ ባህር ዳር ዩኒቨርሲቲ ደግሞ 93% የሰው አገኘው። 93% ከተማሪው ከሌላ ሰው ነው የተወሰደ። አብሶሉትሊ ሪጀክት ተደረገ። ምንም ማድረግ አይቻልም። አንድ ተማሪ ሪሰርች ሲሰሩ ሲሚላሪቲው ከስንት በታች መሆን አለበት? ከ20 በታች መሆን አለበት። ሲሚላሪቲ ሜዠርመንቱ ከ20 በታች መሆን አለበት። ዜን ያንተ ይሆናል። ሁሉንም ከኦሪጂናል ይሆናል ሳይሆን ግን ከ20% በታች ማለት 80% ያንተ ስራ መሆን መቻል አለበት ቢያንስ ማለት ነው። ኦፕቲማይዚንግ ማሽን ኤንድ ዲቫይስ ፐርፎርማንስ ቅድም ስነግራችሁ ኤክስካቫተር እንዴት ፐርፎርማንሱን ኢንሃንስ እንደምናደርገው፣ ሴኩሪቲ እንዴት ኢንሃንስ እንደምናደርገው፣ ሶፍትዌር ፐርፎርማንስ እንዴት ኢንሃንስ እንደምናደርገው። ቢግ ዳታ ኢዝ ቬሪ ማንዳቶሪ። ቢግ ዳታ አናሊሲስ ኢዝ ቬሪ ማንዳቶሪ። And the other very important is improving securities and law enforcement. The security. There are securities like early awareing about around. Unfortunately, we Amhara region, it is unfortunately we are chanceful as well as non-chanceful. There are a number of enemies that focuses to defect our region and our people. So we have to have some works that uses for early awareing about the enemy, the mobility or the motion of enemy from Sudan as well as from Tigray. So this is one of the research areas that has been expected from every one of the scholars from our university. Improving and optimizing cities and countries. How we can improve the security? አንድ ተማሪ አክቲቪቲን ዲቴክት የሚያደርግ ስራ እየሰራ ነበር። አክቲቪቲ ማለት ለምሳሌ ሰዎች ገበያ አካባቢ ሊዘርፉ ያሰቡ ሰዎች እና ኖርማል ሰው ይለያያል። እና በሰርቪላንት በካሜራ ውስጥ አድርገን የሰዎችን አክቲቪቲ ደስ ይታከከዋል፣ ይሄዳል፣ ይመለሳል፣ ይሄዳል፣ ዜን ይገባና ባጉን ወይ ሞባይሉን ይዋጣል። እንዲህ አይነት አክቲቪቲዎችን አናላይዝ የሚሰራ አንድ የኢሜጅ ቢግ ዳታ ላይ የሰራነው ስራ አለ እና that is very important work. So you guys, you can apply such type of work. Financial trading is how much it is beneficiary in the finance sectors. Which finance sector is very important currently? የሲሚንቶ ዋጋ አሁን ላይ እኮ በቃ ለምሳሌ ከሚቀጥለው ሳምንት በኋላ 1200 ይሆናል ተባለ አይደል? ኦኬ። ከዚህ በፊት ግን 2600 ለመሸጥ 1700 አመጣው ያሉ ሰዎች ሊሆኑ ይችላሉ። ቴክኖሎጂ ስላልተጠቀሙ የፕሬዲክሽኑን በዘፈቀደም የሚወሰን ውሳኔ ስለሆነ ግን ደግሞ ክሳራ ቢዝነሱ ክሳራ ነው። እነሱ የሚሰሩትም ወንጀል ነው፣ ቢዝነሱም ክሳራ ነው። So such a type of risk of big data, there are a number of risks. One of the risks is overwhelm. Need right people to solve the right problem. አንደኛ ኤክስፐርት ቢግ ዳታ ላይ ማንም ሰው ዝም ብሎ ሁሉም ሰው ይጠቀማል። የተለያየ መልቲ ዲስፕሊነሪ ነው፣ ግን we have to have
a skill to analyze the data analysis skill ያስፈልጋል። The other one is the cost. Data cost, data easily access የማይደረግ ከሆነ በጣም ከባድ ነው። በተለይ ደግሞ ፕራይቬሲ ዳታ ሴኪዩርድ አይደለም። ትረስት ላናገኝ እንችላለን። ቢግ ዳታ ላይ ትረስት ላናገኝ እንችላለን። ግን ትረስት አናገኝም ብለን አንሰራም አንልም። ትረስት እንዲያገኙ አፕሩቭ ማለት ነው። እነኚህ ግን ድሮባኮች ናቸው ሜንሊ ማለት ነው። Do you have any question, you guys? Any question? Any ጥያቄ? እሺ አለሙ ቀጥል። አለሙ ጃውታል መሰለኝ። Yes, as we know, big data is if the data huge in terms of speed or size, and let's see. So, can we quantify the size of the data in terms of instance or future to be say it's a big data? But very important question. Let me answer this question. Big data, it is very difficult to quantify it. This is a big data, this is not big data. But how you quantify it? Whenever you process using a conventional approach, the output is going to be declined as the complexity of data is increased. So that it may not be processed using that conventional approach. It is better to use the new technology, which is the big data analysis technology or tools. If you use that in the big data tools, and if it is good enough, yes, you can say that it is a big data. By the way, the data, the size of data only does not mean that it's a big data. It is huge data, but not big data. Big data, it may be structured and unstructured data, different data sets from different sources. So it is difficult for quantifying, but usually it is greater than 10,000 if it is structured data. You got me, Alamu? Yes. በብዛት 15 16 20 ሺህ አካባቢ ሪከርድ ናምበር ኦፍ ፊውቸሩ ችግር የለውም። ቢበዛ ነው በጣም ሂውጅ ከሆነ ጀስት ፕሮሰስ ስታደርገው ትራዲሽናል አፕሮቹን ተጠቅመህ ፕሮሰስ እኮ ያደርግልሃል፣ ግን አውትፑትህ ፐርፎርማንስ ሎ ስለሚሆንብህ እንትን አይደለም፣ ጥሩ አውትፑት አይሰጥም። ያንን እንደ ቢግ ዳታ ኮንሲደር እናደርገዋለን። Any more question? Any more question? Okay, thank you very much for your attention. Sorry, 4 ሰዓት ላይ ሌላ ክላስ ስላለኝ ነው እንጂ ብቀጥል ደስ ይለኝ ነበር። እንቀጥላለን፣ ጽፍላችኋለሁ ሌላ ሰዓት። አመሰግናለሁ። አበባው ጃውታል። እሺ አቤ ቀጥል። እሺ አመሰግናለሁ። ቀጥል። ሌሎቻችሁ አጥፉለትና ሚዩት አድርጉለትና አበባው ቀጥል። አበባው አይሰማም። አበባው ድምጽ ከስፒከሩ ራቅና ጠይቁ። አበባው ይሰማል። እሺ ቀጥል።
ሃዶፕ ስለ ዳታ ሳይንስ ስታስተምረን ታይፖቹ ኢንጂነሪንግ በኢንጂነሪንግ መልኩ የሚሰራ ሰው ለምሳሌ በሃዶፕ ምናምን ብለናልና ሃዶፕ ሌሎችም ሰዎች ሲሉ ስለሰማው ነው። ሃዶፕ ማለት ምን ማለት ነው? እንዴት እንጠቀማለን? ለምንስ ይጠቅመናል? የሚለው ግልጽ ነው። ኦኬ እዚች ስላይድ ላይ እየተማርን ያለናት ስላይድ የመጨረሻ ላይ እንማራታለን። it is an open software ነው እናያታለን። ኮንፊገሬሽኑን እናያታለን። ኦፕን ሶፍትዌር ነው። በጣም ሂውጅ የሆነ ዳታ ሃንድል ለማድረግ የምንጠቀምበት እና በውስጡ ደግሞ የተለያዩ አፕሊኬሽኖችን ራን ለማድረግ የምንጠቀምበት ፍሪ የሆነ ሶፍትዌር ነው። ሶ እነ ጉግል የሚጠቀሙበት ዳታ ሃንድል ለማድረግ የሚጠቀሙበት እና ያሆ እና አይቢኤም የሚጠቀሙበት ሃዶፕ የሚባለውን አፕሊኬሽን ነው። ሶ we are going to see that at the end of this chapter as well as chapter 6 አካባቢ ፕራክቲካሉን በደንብ ዲቴል እናያለን። ቅዱስ ቀጥል። ቅዱስ እጅ አውጥተሃል። ይሰማል? ቅዱስ እጅ አውጥተሃል። ይሰማል ወይ? አዎ ይሰማል። አመሰግናለሁ። እኔ እንኳን ጥያቄ ሳይሆን ያው ግልጽ ነው። ምናልባት እንዳስተያየት ማቅረብ ከቻልኩ የሚል ፈቀድልኝ ይሆን? እሺ ምንም ችግር የለም። አብዛኞቻችን የኤክስቴንሽን ተማሪዎች ስራ ጋር ነው የምንማረውና ምናልባት የሚመች ከሆነ ሰዓቱ ወይ ቅዳሜና እሑድ ቢሆን አሊያ ደግሞ ከስራ ሰዓት ቢሆን አሁን ራሱ ስራ እንትን ብለን ነው እየተከታተልን ያለነውና ይሄንን ኮንሲደር ማድረግ ከቻልኩ ምንም ችግር የለም። ምናልባት ነገና ከነገ ወዲያ ነው የማልችለው መንገድ ላይ ስለመሆን ሌላ ቦታ ጉዞ ስላለብኝ ግን ባርገኝ ቱ ፊክስ ምሳ ሰዓትንና እንትንን እናደርጋለን። ያው ሬጉላሮችም ይተባበሯቸዋል ብዬ አስባለሁ። እየመጣሁ አመሰግናለሁ። ሌላ ግን ምናልባት the way deliver የተደረገበት way how it is that okay or do you have any comment? አይ ዴሊቨሪ የተደረገበት ወይ አሪፍ ነው። በዚሁ ይቀጥል። ቆንጆ ነው። እሺ አመሰግናለሁ ሁላችሁንም ስለነበረን ጊዜ። መልካም ጊዜ ይሁንላችሁ። በደህና ዋሉ። ሰላም ዋሉ። ሳትጠይቁ ሳናስፈቅድ አልሰጣችሁም።